ハロー TOKYO。አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አመሻችኋል? ሃሩን ቲዩብ የተለያዩ አዳዲስ መረጃዎችን የተለያዩ ዜናዎችን ለእናንተ የምናደርስበት ልዩ ሰዓታችን ላይ እንገኛለን። የዛሬ ልዩ ልዩ ዜናዎቻችንን ይዘን ቀርበናል። ዜናዎችን ለየት ባለ መልኩ ነው ዛሬ እናቀርባላችሁ። እንደ ዜና አንባብ ሳይሆን እንደ ወሬ አድርገን ያለውን ዜና በርግጥ ዜና ወሬ የሚለው የትርጉምም መቀራረብ አለው። አክባር የሚለውን የአረብኛ ዜና ስናይ ወደ አማርኛ ስናመጣው ዜና አንዳንዶችም ወሬ ይሉታል። በሀገራችን አንዳንድ የሬዲዮ ጣቢያ ዋነኛነት ዜናዎች የሚሉትን ወሬዎች በሚልም የሚያቀርቡበት ሁኔታ አለ። ለማንኛውም የዕለቱን ልዩ ልዩ መረጃዎች ወደ እናንተ የምናደርስበት ልዩ ሰዓት ላይ እንገኛለን። ዛሬ እስኪ እንደዚህ በወሬ መልኩ ያሉትን መረጃዎች ወደ እናንተ እናደርሳለን። ለየት ባለ አቀራረብ ልዩ ዜና ለማቅረብ ሞክር እስቲ። አብራችሁን ሁኑ። ካፍታ መሸጋገሪያ በኋላ በልዩ ዜናችን እንጀምራለን። መልካም። የመጀመሪያው ጉዳይ የሚሆነው የአሜሪካና እስራኤልን እንዲሁም ፍልስጤሞችን የሚመለከት ነው። 11 ሀገሮች አሜሪካ ለፍልስጤማውያን የምታደርገውን እርዳታ ከቀነሰች በኋላ ፍልስጤማውያንን ለመርዳት ቃል ገብተዋል። የተባበሩት መንግስታት የፍልስጤም የእርዳታ አድራጊ ኤጀንሲ ሩሲያና ኩዌትን ጨምሮ 9 የአውሮፓ ሀገሮች በአሜሪካ መንግስት የተነሳ የተስተጓጎለውን እርዳታ እንደሚሸፍኑ ቃል መግባታቸውን የደረሰን መረጃ ያመለክታል። ኮሚሽነር ጄኔራል ፒየሮ ካህረን ቡህል ሲናገሩ በአሜሪካ ስለተወሰደ ውሳኔ ግልጽ ነገር ባይቀመጥም ነገሩ ፖለቲካና የአሜሪካ የኢየሩሳሌም ዋና ከተማ ውሳኔ ጋር የተያያዘ ይሆናል ሲሉ ተናግረዋል። እንደ ዩኤን ኤጀንሲ ዘገባ ከ5 ሚሊዮን በላይ ፍልስጤማውያንና ቤተሰቦቻቸው ባለፈው ዓመት $1 ቢሊዮን በጀት ተመድቦላቸው የነበረ መሆኑን ጠቅሶ የተባበሩት ፕሮግራሞችን በስሩ ሲያንቀሳቀስ እንደነበረ ከነዚህም ትምህርት ቤቶችን ማስፋፋት፣ የመማር ማስተማርና አስቸኳይ እርዳታ ለሶሪያ ተፈናቃዮች ከነዚህ መካከል በጥቂቱ የሚጠቀስ ነው ማለት ነው። አሜሪካ ከፍተኛ ረጂ ነበረች። 1/3 በጀት የምትሸፍነው እሷ ነበረች። የትራምፕ መስተዳደር በዚህ ዓመት ግማሽ ያህሉን ማገዱንና ለወደፊቱም ቅድመ ሁኔታ አስቀምጧል ማለት ነው። የትራምፕ አስተዳደር በዚህ ዓመት $60 ሚሊዮን የቀነሰ ሲሆን አምና አሜሪካ ከረዳችው $360 ሚሊዮን ጋር የተራራቀ መሆኑን ካህረን ቦል ጠቅሰው ቀሪው የአሜሪካም እርዳታ ለመምጣቱም ምልክት አይታይም ሲሉ ስጋታቸውን ገልጸዋል። በሚገርም ሁኔታ የማይታመንና አስገራሚ ለውጥ ነው በአሜሪካን እርዳታ አሰጣጥ ላይ ያየ ነው። የማይቋረጥ አስተማማኝና ቀጣይ የዩኤን ኤጀንሲ የዘመናት ለጋሽ ነበረች ሲሉም ገልጸዋል። እውነታው ይህ ነው። በእጃችን ያለን በጣም አናሳና ከፍተኛ ክፍተት ፈጥሮብናል ሲሉ ካህረን ቡል ተናግረዋል። በዚህም የተነሳ ዩኤን ፈጣን እርዳታ እንዲደረግ በጠየቀው መሰረት ስዊዘርላንድ፣ ፊንላንድ፣ ዴንማርክ፣ ስዊድን፣ ኖርዌይ፣ ጀርመን፣ ሩሲያ እና ቤልጅየም፣ ኩዌት እንዲሁም ኔዘርላንድ አየርላንድን ጨምሮ ለመርዳት ቃል ገብተዋል ማለት ነው። እርዳታው ቀድሞ መድረስ ያለበትና አንገብጋቢ ሲሆን በቅርቡ መደረግ እንዳለበት ገልጸው 300 ሚሊዮኑ መድረስ እንደሚችልና ቀሪው አመቱ መጨረሻ ላይ ሊገባ ይችላል ሲሉ ተናግረዋል ባለስልጣናቱ። ከዩኤን ማክሰኞ በወጣ መረጃ $800 ሚሊዮን ፈጣን አስቸኳይ እርዳታ ለሶሪያ፣ ለዌስት ባንክና ለጋዛ ሰርጥ በዚህ አመት የሚያስፈልግ ሲሆን ዩኤን $400 ሚሊዮን ለሶሪያና ፍልስጤም መመደቡን ገልጾ ሌላ $500 ሚሊዮን እንደሚያስፈልገውም ጠይቋል። ባለስልጣኑ ሲናገሩ የእርዳታው መቋረጥ ከትራምፕ ኢየሩሳሌም ውሳኔ ጋር የተገናኘ ከሆነ ያ በዩኤን ውሳኔ አግኝቷል ብለዋል። ነገሩ ግልጽ ነው። የዩኤን ውሳኔ ከኛ ጋር የሚያገናኘው ምንም ነገር የለም። ያ የኢየሩሳሌምን ጉዳይ የያዘው አካል ውሳኔ ነው እና ሲሉ አስተያየታቸውን ሰጥቷል። እንግዲህ የሚገርም ነው። አሜሪካ በሚገርም መልኩ ፍትህ በጎደለው መልኩ ይህንን ተግባር እየፈጸመች ነው ማለት ነው። የኢየሩሳሌም ዋና ከተማነት ካልተቀበሉ በሚል እርዳታዋን እስከ ማቋረጥ ደርሳለች። በእርግጥም አሳዛኝ ነው።
ክብራና ክብራን ይሃሩን ቲዩብ ቤተሰቦች የተከታተላችሁት የምትገኙት የለቱን ልዩ ዜናዎች በልዩ አቀራረብ ወድናንተ ያደረስናችሁ እንገኛለን። ቀጣዩ ዘገባ የሚወስደን ደግሞ ወደ ህንድ ይሆናል ማለት ነው። በህንድ የሚታወቅ ህንድ ሲነሳ ብዙዎች ወደ አይምሯቸው እንዲመጣ የሚያደርገው የታጅ መሃል ስነ ህንፃ መሆኑ ይታወቃል። ይህ ህንፃ በቅርቡ ወደ ሂንዱ ቤተ መቅደስ እንደሚቀየር ተሰምቷል። ይህ በእውነቱ በጣም አሳዛኝ ነው። በህንድ ከፍተኛ የቱሪስት መስህብነት የሚታወቀው ታጅ መሃል የህንዱ ቤተ አምልኮ ላይ የተገነባ ነውና መልሰን ወደ ነበረበት እንመልሰዋለን ይላሉ የአክራሪዋ የቢጂፒ አባል የሆኑ የፓርላማ አባል። በ7ኛው ክፍለ ዘመን እንደተገነባ የሚነገርለትና ከኒው ደልሂ 200 ኪሎ ሜትር ርቀት ላይ የሚገኘው ታጅ መሃል በንጉስ ሻህ ለባለቤቱ ሙምታዝ መሃል መታሰቢያነት የተገነባ ነበር። ቬኒያ ካቲያር የተባሉ የፓርላማ ተወካይና የአክራሪው የቢጂፒ ፓርቲ ተወካይ ለሀገር ውስጥ ሚዲያ ሰኞ ዕለት ሲናገሩ በሁለቱ ማለትም በታጅና ቲጅ ማንዲር መሃል ምንም ልዩነት የለም ሲሉ ተናግሯል። ይህ ቦታ የኛ ነው፣ በቅርቡም ከታጅ መሃል ወደ ታጅ ሚንዲር ይቀየራል ሲሉ መናገራቸው ታውቋል። ህንዳዊው አክቲቪስትና ምሁር አፑር ሻንድ አልጀዚራ ሲናገሩ ይህ የዘመናችንን ታሪክ ከህንድ ጭንቅላት ውስጥ ለመፋቅ የተደረገ አባባል ነው ብለዋል። ይህ አባባል ያወርዳን እንጂ ህንድን አያሳድጋትም። የአንዱን ታሪክ ወደ አንድኛው መበወዝ በሂንዱና በሙስሊሞች መሃል ከፍተኛ ልዩነትን ለመፍጠርና ለመከፋፈል የታለመ ነው ሲሉ አክለውበታል። ቀጥለውም ይህ ንድፍና ፕላን የመጣው በሙስሊሞች ነው። ዛሬ ምን ተገኝቶ ነው ታጅ መሃል መጀመሪያ የሂንዱ ቤተ መቅደስ የነበረበት ቦታ ላይ ነው እና የተገነባው በኃይል በሻህ ጃሃን ተነጥቆ ነው የሚባለው ሲሉ በአግራሞት ተናግረዋል። የሰውየውን መሰረተ ቢስ ንግግር የቢጂፒ ቃል አቀባይ ናሊን ኮህሊ ሰውየው በህንድ ህገ መንግስት በነጻ የመናገር መብት መሰረት የመናገር መብቱ የተጠበቀ ሲሆን አባባሉም ፓርቲውን አይወክልም ብለዋል። ለሱ የመሰለውን አታይ ተናግረዋል። ያን ደግሞ ማስቆም አንችልም ሲሉ አስተያየታቸውን ሰጥተዋል። ታጅ መሃል ከዓለማችን ሰባቱ አስደናቂ የስነ ህንፃ ዲዛይኖች አንዱ ሲሆን በየአመቱ ከ6 ሚሊየን በሚበልጡ ቱሪስቶች ይጎበኛል። በዩኔስኮ የተመዘገበ ቢሆንም በህንድ የኡታር ፕራዴሽ ግዛት ግን ሆን ተብሎ የቱሪስት ቡክሌት ውስጥ እንዳይካተት ተደርጓል። በጣም የሚገርም ነው። ታጅ መሃል እንግዲህ ለባለቤቱ መታሰቢያነት በሞት ላጣት፣ ለሚወዳት፣ ለሚያፈቅራት የገነባው ነው ማለት ነው። በጣም ያስገርማል። በመጨረሻም ከወንድም የታሪክ ተመራማሪ ከሆነው ኢብራሂም ሙሉሻ በፌስቡክ ገጹ ካገኘ ነው እጅግ ፈገግ ያስባለንን ዜና ለመሰናበቻነት እናቀርብላችሁና በዚሁ እንሰናበታለን። ዜናው በእርግጥም የሚያስገርም ነው። የቱርክ መገናኛ ሚኒስትር አህመድ አስላን ንግግር በሚያደርጉበት አዳራሽ የክብር ቦታ ተሰጥቶት ታዳሚ የሆነው ሮቦት በንግግራቸው መሃል ጣልቃ በመግባት አንቱ እንኳን ሳይል ሰውየውን አሸማቋቸዋል ይላል። እርሳቸው በሚናገሩበት ጊዜ ሮቦቱ ቀስ ብለህ ተናገር የምትለው ሁሉ ምንም አልገባኝም። ሚኒስትሩ መጀመሪያ ከት ብለው በመሳቅ ነገሩን ለማርገብ ሞክረው ነበረ። ነገር ግን ቀልድና ይሉንታ ያልተሰራበት ሮቦት ንግግሩን ቀጠለ። የበለጠ መረን በለቀቀ ሁኔታ ሞለጫቸው። ምንድነው የምታወራው የምትቀባጥረው ብሎ አገሬ ያከበራቸው ሚኒስተር ቢያስጨንቃቸው ሚኒስትሩ አርስላን አረ የሆነ ሰው አደብ ቢያስይዘው ጥሩ ነው ብለው በባለሙያዎች ከስብሰባ አዳራሽ እንዲወጣ ተደርጓል። ሮቦት ሶፊያስ የተሻለች ይሆን ይለናል ኢብራሂም። ከዚህ የምንረዳው ነገር ይላል ኢብራሂም አያይዞ ለሮቦት አርቲፊሻል አይምሮ ለማውረስ እየተሞከረ ያለው የሰው ልጅ ለሰው ልጅ ብቻ የተሰጠ እንደ ስነ ምግባር፣ ይሉንታ፣ ታላቅን ማክበር፣ ፍትሃዊ መሆን የመሳሰሉትን ለሮቦቶች ቢያንስ እስካሁን ማስረከብ አልተቻለም። ለነገሩ በሳይንስና ቴክኖሎጂ የመጠቀው የሰው ልጅ ስነ ምግባር እየዘቀጠ መምጣቱ ለሮቦቶች ቀርቶ ለልጁ የሚያስረክበው ስነ ምግባር ያለ አይመስልም ይላል። በእርግጥም የሚገርምና የሚደንቅ ነው። የተከበራችሁና የተወደዳችሁ የሃሩን ቲዩብ አድማጮች ተመልካቾቻችን ለዕለቱ ያዝንላችሁ ልዩ ልዩ ዜናዎች ይህን ይመስሉ ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ
የምናስተውሳችሁ ነገር ቢኖር ሰብስክራይብ ማድረጋችሁን መርሳት የለባችሁ። ሰብስክራይብ ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ ሰብስክራይብ የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።